ሰላም ሰላም የቻናሌ ቤተሰቦች እንደምን ሰነበታችሁ? ደህና ናችሁ? ሁሉ ሰላም ነው? እህታችሁ ሰናይት ውሃቤ ነኝ። እንዴት አላችሁ? ሁሉ መልካም? በእኛ በኩል እግዚአብሔር የተመሰገነ ይሁን፣ ደህና ነን። ዛሬ ለፋሚሊ በጣም ወሳኝ ያልኩትን ርዕሰ ጉዳይ ነው ይዤ የመጣሁት። ባለፈው ቪዲዮ ነካ አድርጌው ነበረ፣ እንደምመለስበት ነግሬያችሁ ነበረ። እሱ ምንድን ነው? ብዙ ጊዜ በቤተሰብ ልጆችን ስናሳድግ ልጆቻችን ግምት ውስጥ የሚያስገባ ነገር ነው እና እኛንም ደግሞ እንደተከፋፈልን እናትና አባት ማለት ነው እንደተከፋፈልን የሚያሳብቅ ሀሳብ ነው። እሱም አባት በአብዛኛው እኛ ሴቶች ነን በዚህ ነገር ተጠያቂዎች። አባት ልጆቹን ሲገስጽ፣ ልጆቹን ሲቆጣ ተደርበን ከልጆቹ ጎን የምንሆነው ነገር በጣም አስተውላችሁታል? በጣም ምን ያክል አፌክት እንደሚያደርግ፣ ሰላምን አፌክት እንደሚያደርግ፣ የልጆችን ህይወት አፌክት እንደሚያደርግ። ልጆች በተሳሳተ መንገድ አባታቸውን ወይንም እናታቸውን ሊረዱ እንደሚችሉ ምን ያክል እናውቃለን? እና ብዙ ጊዜ ያው እናቶች ልጆቻችን ሞር የምናገኝ እናቶች ነን። በአብዛኛው የእናታዊ ባህሪ ነው አይደል? ልጅን ጋር ሞር እንጠጋጋለን። ከዚህ የተነሳ ይመስለኛል የተረፈ ፍቅር አለን እና ይህንን ፍቅራችንን አንዳንድ ጊዜ መቆጣጠር አንችልም ይመስለኛል። እና አባትን እንደ ባዕድ ማየት ሊገርፍ ሲገባ ተከትሎ መግባት፣ በር ሲዘጋ ስሬ ማንኳኳት፣ በቃችሁ ክፈተ፣ አይዞ፣ በቃ በቃ፣ ይታረማል፣ ይቅርታ ይጠይቃል ማለት በጣም የተለመደ ነገር ነው እና እስከ ማልቀስ ማለት ነው መድረስ እና በጣም አደገኛ ነገር ነው እና ዛሬ እኔ ጥር ያሉት ቪዲዮ ነው ይዤ የመጣሁት። ይህን ነገር ማድረግ እንደሌለብን ነው። አባት ልጆቹን ለመቅጣት ዋናው ተጠሪ ወይንም ዋናው ስፍራው ላይ ያለ ሰው ነው አባት። አባቱ ያልቀጣው ልጅ ምን ሊሆን እንደሚችል መረዳት አያስቸግርም። ልጆች በተለያየ መንገድ ያጠፋሉ። ስለዚህ ተመጣጣኝ የሆነ ቅጣት ያስፈልጋቸዋል። ሁልጊዜ ላይሆን ይችላል፣ ምክሮች ሊኖሩ ይችላሉ። በቤተሰብ ውስጥ እንደውም በቅጣት ዙሪያ በጣም ሲሪየስሊ ትኩረት ልናደርግበት የሚገባ ነገር ነው። ምክንያቱም ቤተሰብ ብዙ ጊዜ ልጆቻችን ከቤተሰብ ልባቸው የሚያፈነግጠው የቅጣት መንገዳችን የተስተካከለ ካልሆነ ነው። ልጆችን በፍቅር ማሳደግ ትልቁ ሚናችን ሊሆን ይገባል። ፍቅር ግራውንዳችን ሊሆን መሰረታችን ሊሆን ይገባል። ለእነሱ ነው የምንተጋው፣ ለእነሱ ነው የምንደክመው። ግን እነሱ ጋር ብስጭታችንን አንዳንድ ጊዜ እናርከፈክፈዋለን። ብዙ ጊዜ ቁጣችንን እነሱ ጋር እናነደዋለን። ይሄ ሊሆን አይገባም። እነሱ ይችን ምድር በእኛ ነው የሚያውቋት፣ በእኛ ነው እየተዋወቋት የሚሄዱ። ሌላ ህይወት አልኖሩም፣ ገና እየኖሩ ነው። ስለዚህ ቁጣውን ምኑ ናማ መልኩ ካላደረግ ነው ህይወታቸው በጣም ችግር ውስጥ እንከታለን። ተስፋ እንዲቆርጡ፣ እንዲቆዝሙ፣ ሰው እንዲጠሉ፣ ይችን ምድር እንዲጠሉ ልናደርግ እንችላለን፣ ሊያደርግ ይችላል። ብዙ ጊዜ ቤት ውስጥ በፍቅር የሚታቀፍ ልጅ ለቤት ለውጭም በረከት ነው የሚሆነው። ቤት ውስጥ ሪጀክት የተደረገ ልጅ ግን ብዙ ጊዜ ከባድ ነው። ስለዚህ ፕሊዝ ወላጆች፣ ስንቀጣ አግባብ ያለው ቅጣት አንደኛ መቅጣት፣ ከመቅጣታችን በፊት ብዙ ሂደቶችን መሄድ፣ በምክር በተግሳጽ አብረን በማሳለፍ ኢቨን ጥፋቱ እንዳይመጣ ልናደርግ እንችላለን። ከዛም ደግሞ ካለፈ አዎ ቅጣት ወሳኝ ነገር ነው። ተመጣጣኝ ቅጣት፣ እንዳጠፉበት መንገድ ተመጣጣኝ ቅጣት፣ ያም ደግሞ እድሜ ሌቪላቸውም ግምት ውስጥ በማስገባት መች ድረስ ነው የሚቀጡ፣ መቼ ድረስ ነው ዱላ የምንመዘው ለልጆቻችን። ይሄ ምንድነው? ለበቅ ዱላ ለልጅ አይመዘዝም። ለበቅ ለማለት ፈልጌ ነው። ወይንም እኛ በእኛ አካባቢ ጨንገር ይባላል፣ ቀጭን የባህር ዛፍ ወይንም የወይራ አይደል? ወይንም ደግሞ የተዘጋጀች አንድ ቤት ውስጥ የምትታወቅ በሱ እድሜያቸው በተለይ ደግሞ ከአስር ዓመት በታች የሆኑ ልጆች በዚህ መንገድ በጣም በተቸገርንበት ጉዳይ ላይ ተመጣጣኝ የሆነ ቅጣት ልናደርግ እንችላለን። በዚህ ሁሉ ግን በአብዛኛው ያው ሁሉም ማለት ላይሆን ይችላል፣ አባቶች ሲቀጡ እናቶች የምንርገበገበው ነገር ልክ የሞቱብን ያክል የሚሰማን ነገር ለልጆች ሕይወት ለእኛም ጥሩ አይደለም፣ ለእኛም የትዳር ሕይወት አባትን ክፉ ማስመሰል ይመስላል። አባቶችም እንደዚህ የምታደርጉ ካላችሁ
ይሄ በጣም ትክክለኛ ነገር አይደለም። ለልጆቻችን ሁለታችንም ጥሩ አሳቢዎች ነን። ለልጆቻችን ሁለታችንም አስፈላጊ ነን። ልጆች እንኳ አባታቸውን እንዳይረዱ ያደርጋል። ይሄ መንገድ አባታቸውን እንደ ክፉ ሊያስቆጥር ይችላል። ስለዚህ ይህንን ባለማድረግ እንድትጠነቀቁ። እዚህ ጋር ምናልባት ኢቭን ጥፋት አጠፉ ብለን ስንል ጥፋቱን የምናይበት መንገድ ባልና ሚስት ሊለያይ ይችላል። ይሄ እንኳ ቢሆን ማለት ቅጣት የማያስቀጣቸውን ጥፋት ጥፋት ነው ብሎ አባት ሊመታ፣ ሊቆጣ፣ ሊገርፍ ቢነሳ ምንም አይሆኑም። ከተቀጡ በኋላ ልጆቹ በሌሉበት መንገድ በመኝታ ቤታችን ሊሆን ይችላል፣ ብቻችንን ስንሆን አይ ይሄ እኮ ያደረገው ነገር ይሄ ነው፣ ይሄ አይገባውም ነበር ብንል ሞር እሱ በጣም ጥሩ ነገር ነው። በልጆቻችን ቅጣት ዙሪያ መነጋገር አለብን። እንዴት ይቀጡ? ኢቭን ትልቅ ልጆችን መቅጣት፣ ወጣት ልጆችን መቅጣት አንዳንድ ቤተሰብ ይሄን ያደርጋል፣ አደገኛ ነው። ወጣት ልጅ ይመከራል፣ ይገሰጻል እንጂ ዱላ አይመዘዝበትም። እና ይሄንን እያደረግን የራሳችንን ወላጃዊ አስተዋጽኦ ብናደርግ ለልጆቻችን ሕይወት ለልጆቻችን ስኬታማነት በጣም ትልቅ አስተዋጽኦ ሚና ያደርጋል። በዚህ መንገድ እንድናየው ፈልጌ ነው። ብዙ ጊዜ በቃ እናት በር ማንኳኳት፣ በጣም ክፈተው ማለት በቅጣት ጊዜ በቃ እና ልጁም ደግሞ ይህንን ዋስትና ያደርጋል። የሚገርማችሁ ስለዚህ ለነገም ዋስ ስላለው ሊያጠፋ ይችላል። ቅጣት ደግሞ በጣም ጥሩ ጠቃሚ ነው ለልጆች፣ በጣም ይመልሳል። የሚገርማቸዋል። እኔ የሶስት ዓመት ልጅ አለኝ። የሶስት ዓመት ልጅ አለን እኛ አሁን ለምሳሌ። አሁን ቅጣት አውቋል። የሚገርማችሁ ያን ቀን የቀጣሁት ቀን ሪያክት ያደርጋል ላለመቀጣት። በቃ ላል እኔ በቃ ያለቅሳል፣ እልህ ውስጥ ይገባል። ቀጣይ ቀን ግን ያን አያደርገውም፣ የተቀጣበትን ነገር አያደርገውም። እና መንገዱ በጣም እንትን ልንል ይገባል ማለት ለቤተሰብ አስፈላጊ ልጆችን ለማሳደግ አስፈላጊ የሆኑ ነገሮችን ከአዋቂዎች ከሚያውቁ ሰዎች መጽሐፍትን ከጻፉ ሰዎች ከመጽሐፍ ቅዱስ መረዳት አለብን። ቤት በጥበብ ይሰራል ይላል፣ በማስተዋል ይገነባል አይደል? ስለዚህ ዝም ብሎ ቤትን መምራት አይቻልም። ልጅን ዝም ብሎ ማሳደግ ከባድ ነው ውጤቱ። እና በዚህ መንገድ አንዳንድ ጊዜ ምክክር ካስፈለገን ምክክር፣ ልጆች አስቸጋሪ ልጆች አሉ፣ ቢቀጡ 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 የማይመለሱ እነዚህ ልጆች በተመለከተ ደግሞ ጊዜ ወስደን ከፈጣሪያችን ጋርም ተነጋግረን ልባቸው እንዲመለስ በጣም ተርኒንግ ፖይንት ነው። ልጆች ለማፈንገጥ ትልቁ ነገር እምቢተኝነት ከጀመሩ ቅጣትን ካልመለሳቸው የወላጆች ጡጫ የወላጆች ቁንጥጫ የማይመልሳቸው ከሆነ በጣም እዚህ ጋር ልንሰራ ይገባል። እንዲሁም ትልቁ ፖይንት ይሄ ነው። በጣም የምናይበት ምልክቱ ልጅ መለስ ይላል ሲቀጣ። ምናልባት እኛ የምንቀጣበት መንገድ እነሱን ለፍቅር ብለን የምናደርገው የፍቅር ነገራችንን በጣም ማጠንከር አለብን። እና ሌላ ቪዲዮ ደግሞ በዚህ በፍቅር ዙሪያ የልጆቻችንን ልብ እንዴት እናገኝ በሚለው ቀጣይ እሰራላችኋለሁ። በዚህ ዓመት ስኬታማ ፋሚሊ እንዲኖር እኔም አዳዲስ ሀሳቦችን ለማምጣት እተጋለሁ ብዬ አስባለሁ። ለምን የአንድ ፋሚሊ ህይወት አይቀየርም? እንግዲህ ሁላችንም አንዳችን ለአንዳችን እየተማማርን ነው እዚህ የደረስነው። ህይወታችንን ብቻችንን አይደለም መርተን እዚህ ያቆም ነው። ከፈጣሪያችን ቀጥሎ እንደ ሰው ስኮለርስን እየሰማን ልዩ ልዩ መጽሐፍትን እያነበብን ያስቸገረን ነገር ላይ ቆም እያልን እርዳታ እየፈለግን ፋሚሊን ሊሆን ይችላል እርዳታ እየፈለግን ነው እዚህ የደረስነው። ስለዚህ በዚህ መንፈስ ነው መቀጠል ያለባችሁ ያለብን ሁላችንም። ስለዚህ አዳዲስ አይዲያዎችን ሀሳቦችን ይዤ እመጣለሁ። ያላስተዋልናቸውን ግን ያስቸገሩንን ሀሳቦች ይዤ እመጣለሁ። ኢምፓክት ማመን ሰብስክራይብ እያደረጋችሁ ፋሚሊ እንድትሆኑ አሳስባችኋለሁ። እባካችሁ ሼር አድርጉ፣ ላይክ አድርጉ ፕሊዝ። ላይክ በማድረግ ሰፖርት ታደርጋላችሁ።
ስለዚህ ለዛሬም ላይክ አድርጉ። ወዳችኋለሁ። ሰላም ሁኑልኝ።